እንኳን ለ2012 አዲስ ዓመት በሰላም አደረሳችሁ። በአዲስ ዓመት በአዲስ ተስፋ ስንሰጥ ስንካፈል ባለን ስንደሰት ወዳይ ዘመድ ከያለበት ስጦታውን ሲልክ የኢትዮጵያ ንግድ ባንክም የአዲስ ዓመት ስጦታውን አዘጋጅቶልዎታል። በ18ኛው ዙር ይቀበሉ ይመንዝሩ ይሸለሙ ፕሮግራማችን በአዲስ ዓመት ከውጭ ሀገር በገንዘብ አስተላላፊዎች በኩል ከነሐሴ 25 እስከ ህዳር 10 ድረስ የተላከለዎትን ገንዘብ ሲቀበሉ አሊያም በስዊፍት አድራሻችን ሲቪቴታ ገንዘብ ሲላክሎ የተለያዩ ሀገር ብር ኖቶችን ሲመነዝሩ ለአዲስ ዓመቱ ዘመናዊ የቤት መኪና፣ ባለ 3 እግር ተሽከርካሪ፣ ላፕቶፖች፣ የስልክ ቀፎዎች ለሽልማት እርሶን ይጠብቃሉ። መልካም አዲስ ዓመት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።